የጌታችን የኢየሱስ ክርስቶስ አባት እግዚአብሔር የረዳንና የጠበቀን ለዚህ ሰዓት ያደረሰን አምላከ ቅዱሳን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን የተመሰገነ ይሁን። እግዚአብሔር ይመስገን። ማን አደረሰ? እዚያ ቆመን ማን ነው? ከኛ ስለሆነው ጥንቃቄ፣ ከኛ ስለሆነው ማስተዋል፣ ከኛ ስለሆነው አካሄድ ሳይሆን እንደ ምሕረቱ ብዛት አይኖቹ እንዳየች ያልፈረደብን፣ ጆሮቹም እንደሰማች ያልበየነብን፣ ኃጢአት መተላለፋችንን በደላችንን ሳይመለከት ይልቁንም በምሕረቱ ብዛት ምሕረትና ቸርነቱ በሚነገርባት በዚች ስፍራ እንድንሆን የፈቀደልን በምሕረት አይኖቹ ያየን የይቅርታ ባለቤት ቅዱስ አባታችን አሁንም ስለማይነገረው ስጦታው ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከታችን ዋና ስራ አስኪያጅ፣ እንዲሁም የተወደዱ ወንድማችን የዚሁ ንፋስ ስልክና ላፍቶ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ሕሩያን ዳዊት፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የተከበሩ የዚች ታላቅ ካቴድራል አስተዳዳሪ መላከመዊ ቆሞስ አባ ገብረ ስላሴ፣ የሀገረ ስብከታችንም የብፁዕ አባታችን አቡነ ቀሲስ መላከ ፀሐይ ቆሞስ አባ ወልደ ገብርኤል፣ ክቡራን በጠቅላይ ቤተ ክህነት በአዲስ አበባ ሀገረ ስብከት የየክፍሉ የመምሪያና የየክፍሉ ኃላፊዎች፣ የክፍላተ ከተማም እንዲሁ ኃላፊዎች፣ ክቡራን በሚያስፈራው በግርማው ፊት በመቅደሱ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ የማህሌቱም ውሉደ ያሬድ ክቡራን ንዑዳን አባቶቻችን፣ ወንድሞቻችን፣ ሊቃውንተ ቤተ ክርስቲያን፣ ውድ የሰንበት ብዜት አባላት፣ ክቡራን ከቅርብም ከሩቅም እግዚአብሔር አምላክ የቸርነት ጌታ ጌጦቹ እንድትሆኑለት ፈርጦቹ እንድትሆኑለት በልጁ ደም አንጽቶና ቀድሶ ለክብሩ የዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት ባያሉ በሉል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ። እስቲ አንዴ ቆም በሉ። የተቀመጣችሁትን አይደለም የሚሄዱትን ነው። እናንተ ቁጭ በሉ። የምትንቀሳቀሱ ክብር ለእግዚአብሔር ስጡ። ጥቂት ደቂቃ ምናልባት እኔ ልናገር አይደለም የቆምኩት፣ የሚናገረን ማን ነው? እስቲ በእምነት መስክሩ። ማን ነው የሚናገረን? እግዚአብሔር ይናገረን፣ እግዚአብሔር ይምከረን። እግዚአብሔር የጠመመውን ያቀናል፣ እግዚአብሔር የጨለመውን ያነገዋል፣ እግዚአብሔር ተስፋ የቆረጥንበትን ሁሉ ይቀጥለዋል። ስለዚህ ተናገረኝ ባሪያህ እንበለው። እግዚአብሔር ሲናገረን ሕይወታችን እረፍት ያገኛል እና ጥቂት ደቂቃዎችን የእግዚአብሔርን ቃል ወይም ዕለቱን በተመለከተ ታሪኩን በሰፊው ስለምታውቁ ለማስታወስ ያክል እንድናስታውሰው ለምን ተሰበሰብን? መንገድ የሚያልፉቱ ስለዚህ ስርዓት የማያውቁቱ ብዙ ስለሚሉ ከዚህም ስትወጡ ደግሞ ለማስረዳት በምትችሉበት ቁመና ትገኙ ዘንድ እንሻለንና ጥቂት እንመለከታለን። ብፁዕ አባታችን ቅድስት ቡራኬው ከሁላችን ጋር ትሁን። ሌሊቱን ኪዳኑንም ቅዳሴውንም ቀድሰው ልጆቻቸውን አቁርበው እስካሁኗ ሰዓትም እየባረኩን በመካከላችን ናቸው። ትልቁ ስራቸው ይሄ ነው፣ ህዝቦቻቸውን መባረክ፣ ለእግዚአብሔር የሚገቡ ለእግዚአብሔር የሆኑትን ማሰናዳት፣ ለንስሐ ማብቃት፣ ማስተማር፣ መምከር ነው እና ይህንንም በታላቅ ትጋት ታሪካዊትና ታላቅ አገር የሆነችውን የኢትዮጵያ ርዕሰ መዲና አዲስ አበባን በሀገረ ስብከት ከተረከቡበት ጀምሮ በብዙ ልማት፣ በብዙ ድካም፣ መውጣት መውረድ፣ በፍቅር በትህትና በየዋህነት እያስተዳደሩ እየመሩ ያሉ አባታችን አሁንም ቅድስት ቡራኬያቸው ከሁላችን ጋር ትሆን። ወደ ቃሉ እንሄዳለን። ዛሬ ብፌ ነው፣ ምግቡ ብፌ ይሆናል። በጠረጴዛ ላይ የቀረበ ግን ስንቱን አንስተን ስንቱን እንደምናልፎ ስለማናል እግዚአብሔር እንደረዳን ለጤናችን በሆነው መልኩ ጥቂት ቃል እናያለን።
ለዚህ ኃይለ ቃል መነሻ ለዚህ ታሪክ መነሻ አድርገን እንወስደው ሊቀ ነቢያት ሙሴ ከጻፋቸው ከአምስቱ ብሔረ ኦሪት በዘዳግም 23 ቁጥር 5 ላይ የተጠቀሰውን ኃይለ ቃል መነሻ እናደርጋለን። አምላክ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልኝ። ሰምታችሁታል ቃሉን? አምላክ እግዚአብሔር በርስቲ አምላክ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልኝ። እስቲ አመስግኑት። እርግማናችንን ወደ በረከት የለወጠ ጨለማችንን በብርሃን የመላ ስብራታችንን የጠገነ ርክሰቱን የቀደሰ የቸርነት አምላክ ቅዱስ አባ ስለምንም ሳይሆን ስላለን ነገራችን ሳይሆን ስለመከወናችን ሳይሆን ስለምህረቱ ብዛት ብቻ ፍቅር ስለሆነ እግዚአብሔር ፍቅር ስለሆነ ስለወደደን ርግማናችንን ወደ በረከት ለውጧል። አሁንም ስሙ ይክበር ይመስገን። እንግዲህ በየጃችሁ ድርሳኑን ስታነቡ ታምሩን ስትሰሙ በህይወታችሁ ከሆነላችሁ ነገር ሁሉ ጋር ስታስተውሉ ይለት ስለብዙዎች ቅዱስ ላሊበላ እናስባለን። እንዲሁም ደግሞ መልካም ቤተሰቦች እግዚአብሔርን ይፈሩ የነበሩ ይወዱ የነበሩ ቅዱስ ሚካኤልም ደግሞ በአማላጅነት የተዋወቁት በህይወታቸው አብሮ የተለማመዱት እግዚአብሔርን ከመፍራታቸው የተነሳ በዙሪያቸው ያለው መልአክ ሲረዳቸው ሲያግዛቸው የተዋወቁት ቤተሰቦች ታሪክ ነው። ሌላኛው ደግሞ ገና ከመወለዱ ደግሞም ሲወለድ የተነገረለትን ከእግዚአብሔር የታቀደለትን ሊያስቀር የጣረ ነገር ግን የእግዚአብሔር ሐሳብ እግዚአብሔር ሰው አይደለምና አይጸጸትምና እንደተናገረው በሊቀ መላእክት በቅዱስ ሚካኤል በኩል ታምራቱ የሆነለት የባህራን ታሪክ ጭምር የሚተረክበት ነው። እነዚህ ከመጽሐፍት የተወለዱ ከመጽሐፍ የተገኙ ከታላቁ መዝገብ ሐሳብ የተወለዱ ታሪኮች ናቸው። ቅዱሳን መላእክትን ተራዳይነት የምናይበት በተለይም መጋቤ ብሉይ መዝገበ ርኅራኄ የተሰኘው ሊቀ መላእክት የመላእክት ሁሉ አለቃ በእግዚአብሔር መንግሥት በላይኛው ግዛት ሹም የሆነው ስልጣን የተሰጠው የስልጣኑ ይዘት በሰው ሳይሆን ከእግዚአብሔር የተሰጠው ሰዎች ስለወደዱት መርጠው በእጅ ብልጫ የሾሙት ሳይሆን እግዚአብሔር ብቻ የሾመ ሊቀ መላእክት ቅዱስ ሚካኤል ያደረጋቸው ተአምር ነው። ምናልባት ነገረ መላእክቱን ስናወሳ ስንናገር ለአንዳንዶች የእግዚአብሔርን ጉዳይ የተውን የሚመስላቸው ሰዎች አሉ። ግን አይደለም። ስለ መላእክት ድርሳነ ሚካኤል ስላለን አይደለም። እርሱ ከመጽሐፍ ቅዱስ የተገኘ ወይም ዘመናትን የተሻገረችው ይህች የህይወት መርከብ ቤተ ክርስቲያን በውስጧ በቅለው ከተገኙት ቅዱሳን ህይወት የተረፈልን ነው ድርሳኑ ተአምሩ። ግን መጽሐፍ ቅዱስ ስለ መላእክቱ ብዙ ነግሮና ስለ ተአምራቱ ስናወራ ተአምራት አድራጊው ብቻውን ተአምር የሚያደርግ ቅዱሱ ጌታ እግዚአብሔር በታላቅ በተለየ ክብር የሾማቸው ከሹማምንቱ መካከል በተሰጣቸው ስልጣን በምድር ላይ ብዙ ታምራት ተደርጓል። እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ድንቅ መልአክ፣ ኃያል መልአክ፣ ገባሬ ተአምር የብሉያት በብሉይ የነበሩትን መንጋ ከግማሽ ሚሊየን በላይ የሆኑትን ህዝበ እግዚአብሔር ደመናን እየጋረደ መርሆሙ መዓል ተበደመና ወኩሎ ሌሊተ በብርሃን እሳት አውጾሙ ለሱ በታላቅ ብርሃን ሲጨልም
ቀን ደግሞ ደመናን በመጋረድ ያን ህዝብ ከጠላት ጋራ በጉርብትና አብሮ ይሄዱ ጠላቶች ሳይዋቸው እነርሱ ግን በህይወት በመላኩ እየተመሩ 40 ዘመን ትድግናውን 40 ዘመን መግቦቱን 40 ዘመን ከእግዚአብሔር ያለው ሹመቱን አይተና ለዚህም ነው በዘጸአት 23 ላይ ለዛ ህዝብ መመሪያ ሲሰጥ ነው እኔ መላእክቴን በፊት ሰዳለሁ በፊቱም ተጠንቀቁ ቃሉንም አድምጡ የሚላችሁንም አድርጉ ተብለው የሚላቸውን የሚያዛቸውን መመሪያ እየተቀበሉ እንዲጓዙ ያባሮንበት ወራት ደግሞ በብዙ መክሰፍት እየተመቱ ከነርሱ ህይወት እንድንማር ዮም አመሰማይክሙ ቃሎ ታጽሙንበክሙ ቃሎን ስትሰሙ ልባችሁን እንከኛ እንዳታደርጉ ያ ህዝብ አንገቱን ባደነደነበት ወራት ተሰብሯል እግዚአብሔርን ባመለከበት ወራት ተባርኳል በዚያ ህይወት ውስጥ ነው ቅድም ያነሳነው ቃል ለነባህራን ለነአፎሚያ ህይወት ትልቅ ከነርሱ ትልቅ መልእክት እናገኝበትን ኃይለ ቃል ያነሳል በርግጥ ቃሉ የሞአብ ንጉስ ባላቅ ይረግምለት ዘንድ በለዓምን ወደ ቤተ እስራኤል ወይም ወደ ያዕቆብ ዘር በላከበት ጊዜ እግዚአብሔር የረገመውን መመረቅ እግዚአብሔር የመረቀውን መርገም አይቻልም እግዚአብሔር ያን ህዝብ ወዶታልና ስለበዛው ቁጥሩ ሳይሆን ስላለው ሁኔታው ሳይሆን ለአብርሃምና ለይስሐቅ ለያዕቆብ ለአባቶቻቸው ስለማለላቸው ኪዳን ሲል እግዚአብሔር ያንን ህዝብ ከመረገም ያንን ህዝብ ከመጥፋት እየጠበቀ እየታደገ ያ መልአክ ደግሞ እያማለደ እየመራ እየመገበ እየተንከባከበ ኖ ያ ህዝብ በታላቁ በታየ ጊዜ በለዓም እንዲረግም በገንዘብ ተገዝቶ ሊረግም የሄደበት ታሪክ ነው ሱን ለመተረከ ግን ምን አለ እግዚአብሔር የበለዓምን አንደበት ለውጦ የበለዓምን አይምሮ ተቆጣጥሮ በበለዓም በኩል ሊተላለፍ የነበረው እርግማን ቀርቶ እርሱም በማያውቀው መንፈስ ተቃኝቶ ያንን ህዝብ ይባርክ ጀመረ እግዚአብሔር የመረቀውን እንዴት ተረግማለው ይላል ታዲያ ይህንን ሁኔታ ሙሴ ምን ብሎ ጻፈው አምላክህ እግዚአብሔር ወዶሃልና ርግማንን ወደ በረከት ለወጠልህ ይሄው የባህር አረብ ታሪክ ስትመለከቱም እንዲሁ እንዴት እንተረከዋለን ከውልደቱ ጀምሮ ታሪኩ ሰፊ ነው እኔ ነገረ መላእክትን መጽሐፍ ቅዱስ ውስጥ ያዋዛን እንድናየው ነው ነገር ግን በለዓም ያንን ህዝብ መርገም እንዳልቻለ ያ ባለጸጋ ያ ክፉ ነገሩን ሰብሰብ ያረግነው ስንመለከት ባህራን ከውልደቱ ከልጅነቱ እነዚያ ቤተሰብ ያ ቤተሰብ እግዚአብሔርን የሚወዱ ሊቀ መላእክት ቅዱስ ሚካኤልን እየዘከሩ እያስታወሱ ለድሃ እየመጸወቱ የሚኖሩ ነገር ግን በመውለጃ ወራት ባሏ ቢለያትም በሕፃንነቱ ወራ ሲወለድ ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር የሆነውን ለዛ ሕፃን ለዛ ብላቴና የተያዘውን እቅድ ነገረ ይህ ሕፃን ትልቅ ይሆናል ይሄን ክፉ በጎረቤት ያለውን ሀብቱንም ይወርሳል ገናና ይሆናል ብሎ ነገረ ይሄ ሲነገር ያ ክፉ ባለጸጋ ከእግዚአብሔር ሀብት ሁሉ ከርሱ እንደሆነ ያልተረዳ በገንዘቡ ከክፋት በቀር በጎነት መስራት ያላወቀ ቆሞ በሰማ ሰዓት ወደ አይምሮ አንድ ነገር መጣ ግድ የለም የታመጭኛለሽ ጊዜ አለ በየት በኩል ይያድጋል የእግዚአብሔርን ሐሳብ አንዳንዶች እግዚአብሔር ከኛ ጋር ከሆነ እኮ የሚቃወመን አለ እንዴ ይችላል መቋቋምም መቃወምም አይቻልም ህፃኑ ተወልዶ 10 አመት ሞላው ሄደ ታሪኩ የሚያምር ነው በየቤታቸው አንብቡት
ጊዜ ኑሮ እንዳልተረከው ሰዓታችን ያጥሮብና ባስረኛው ዓመት አንቺም የምትፈይ ይለሽ ደግሞም ለመላኩ ደግሳለሁ ያለሽ ምንም ይለሽ በልጅሽን ወስደዋለሁ እኔ አሳድገዋለሁ ላንቺም ደግሞ መጥቶሪያ የሚሆን 20 ወቄት ወርቅ ሰጥሻለሁ አላት ወርቁንም ሰጣት አባበላት ልጅንም ወሰደባት ያ የወሰደው ንጻል ልጅ በቁመቱ ልክ ሳጥን ዘርቶ የእግዚአብሔርን ሐሳብ ለማቋረጥ የእግዚአብሔርን አጀንዳ ለመቀየር የሚችል ይመስለው የደበቀ መስለው መስሎት በሳጥናችሁ ጎባር ላይ ጣለ ቆልፎ ማለት ያንድ ቀን መንገድ ያክል ከተጓዘ በኋላ አንድረኛ ከብቶቹን እየጠበቀ ድርሳኑ እንደሚነግረን ያንን ሳጥን ያገኛል እንግዲህ ሳጥኑን ማግኘቷን ቁፉን የሚያገኘበት መንገድ ድንቅ ነው አሳ በማስከር እንዴት ቁፉን እንዳገኘ ያን ሳጥን በከፈተው ጊዜ የሚያምር ልጅ ውብ የሆነ ልጅ ያገኛል ይዞ ወደ ቤቱ ገባ ከባህር አግኝቶታልና ስሙንም ባህራን አለው በትንፊቱ ቤተክርስቲያናችን ትምህርት ይህ ልጅ አደገ ያ ንጉሥ ነጋዴ ያ ባለጸጋ ሀብታም ነጋዴ ተጉዞ ባህራን እያደገበት ካለ ቤት ደረሰ አመሻሽ መሽቶበት በዚያ ቤት ሊያድር ያ ሕፃን አሳዳጊው ባህራን ብሎ ሲጠራው ሰማለ ማን ብሎ ሲጠራው ምን ነው ባህራን አልከው አለ ባጭሩ ከባህር አግኝቼዋለሁ ትዝ ሲለው ምን ያህል ጊዜ ሆኖታል ጊዜውንም ነገረው አሃ ለካ ገድዬዋለሁ ያልኩት አስወግጄዋለሁ ያልኩት የሚወርሰኝን አሁንም በሕይወት አለ እንግዲያው ሳለ በልቡ አሰበና ያን ደግ ሰው አነጋግሮ ባህራንን ያሳደገውን ሰው ለምኖ የሚከፈለውን ከፍሎ ባህራን ወደ ሀገሩ ወረቀት ይዞ እንዲሄድ ደብዳቤ ይዞ እንዲሄድ ላከ ብዙ በውስጡ የሚነገር ነገር አለ ይህ ብላቴና ደብዳቤውን ይዞ ቀድሞ ወደ ተወለደበት ሀገር ይጓዝ ጀመረ ሊቀ መላእክት ቅዱስ ሚካኤል በፈረስ ሆኖ እንደ ጎልማሳ ሆኖ በፈረስ ሆኖ ተገለጠና አንተ ልጅ ያስቆ ምንድን አለው አይ ይሄ ምስጢር ነው ደብዳቤ ነው ታውቁታላችሁ በእኛ ሀገርም የፖስታ ምልክት እንዲህ እንጨት ተሰክቶበት በዚህ መልክ ነው የሚያዘው አቅርቦ እንዳያነበው ወደ ራሱም እንዳያቀርበው እንዳይሰስ ከፍ አድርጎ በዓላማ ይዞ ያን ደብዳቤ ይሄድ ነበረና የለም ይሄ የሰው ነገር ነው ታዝዤ ነው እያደረሰው ታውቋና ነው አላውቀው ቅዱስ ሚካኤል እፍ አለበት እግዚአብሔር የተመሰገነ እፍ ሲልበት ሊገደልበት ያለው ደብዳቤ ነው ያለው ያዘው ይህ ብላቴና ልክ እንደደረሰ ሰው ሳይሰማ ጎረቤት ሳያይ ገለ ቅበረው ስም አጠራሩ እንዳይታይ አድርግ ብሎ ነበር ደብዳቤ ጽፎ የላከው ቅዱስ ሚካኤል እፍ ሲልበት ያ የርግማን ደብዳቤ የወደደው መልአክ የወደደው ፈጣሪ መልአኩን ልኮለታል ያ ደብዳቤ ተቀይሮ ኖ ልጄን የምወዳትን ይህ ቁም ነገረኛ ወጣት ሲመጣ ደግሰ ጎረቤት ጠርተ ዘመድ አዝማድ ጠርተ ዳሩ አጋባቸው 40 ቀንም ደስታ አድርጉ ብሎ መልእክት ደረሰ እንደ ጌታ ምሳሌ ጌታ መስቀሉን ይዞ እንደሄደ ወደ ቀራኒዮ ልክ እንደ ኦሪዮን የመገደያውን ደብዳቤ ይዞ እንደሄደ ያ ለዛ ባያውቁ ጌታ በእውቀት ለመተላለፋችን አርፎ ራሱን የሰጠበት የሚሰቀልበትን ተሸክሞ ሄደ ይሄ ደግሞ ባለማወቅ የሚገደልበትን ደብዳቤ ይዞ ሲጓዝ ቅዱስ ሚካኤል መንገድ ላይ ተገናኘው አገኘ ሁላችንንም ያገኘ ጠላት ባሰበበት ጉዳይ ጣልቃ ይግባል በእኛ ላይ በጻፈው የዕዳ ደብዳቤ የቀደደልን ጌታ ስመሰዓረ ዘትካት ወነሰተ ምክሮ ለጸላይ የጠላትን ምክር እንዳስወገደልን የእኛ ጌታ የእኛ በእኛ ሕይወት የነበረውን የዕዳ ደብዳቤ እንደፋቀ ቅዱስ ሚካኤል የባህራንን የዕዳ ደብዳቤ ፍቆ
በረከቱን ርግማንም ወደ በረከት ለውጦ ለሞት የነበረውን ለህይወት አድርጎ ለመጣል የነበረውን ለከፍታ አድርጎ ቅዱስ ሚካኤል አግኝቶት የሱን ህይወት ቀይሯል። ስሙ የተመሰገነ ይሁን። የሊቀ መላእክት አማላጅነት ነው። ይሄ የመላእክት አገልግሎት ስለ እውነት ይጻፍ ዘንድ እድል ቢሰጠን በእያንዳንዳችን ህይወት ውስጥ ያለን እነ ቅድስት አፎሚያን እንዴት እንደሚራዱ መላእክት ተራ የሚራዱ የሚያገለግሉ ቅድምም እንዳልኳችሁ እኛ ተሰባስበን ኦርቶዶክሳውያን ስለወደድናቸው ያማልዱናል ብለን ያስቀመጥነው ሐሳብ ሳይሆን የቃሉ መስገብ የሆነው የእግዚአብሔር ቃል በእውነት የገለጠልን እውነት ነው። በዚህ በራእይ 18 ላይ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ። ምን ስልጣን ያለው? ምን? አዎ ይህ ስልጣን ከእግዚአብሔር የተገኘ ሹመት ነው። ሊቀ መላእክት የመላእክት ሁሉ አለቃ ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ብሎ ይሁዳ የዘገበልን መላእክት በማይረግ ያሉ ከእግዚአብሔር የተሾሙ ህቃ ህጽጽ ቆም መላእክት ይከር። እኛ እኮ መላእክት ከኛ በክብር ከፍ ያሉ በመፈጠርም የሚቀድሙ ናቸው። ታላላቆቻችን ናቸው። ቀዳሚያን ናቸው። በፍጥረታቸው እሳታውያን መንፈሳውያን ረቂቃን ናቸው። ረቂቃን ናቸው መላእክት። የተፈጠሩለት ዋና ምክንያትም ከምስጋና ባሻገር ሁሉ መዳንን እንዲወርስ ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን እንዲወርስ የሚያግዙ ናቸው ተብሎ ተጽፏል። ይሄ እገሌ ወገሌ አይደለም። ጻድቅና ሀጥ ብሎ አለየ። የተማረ ያልተማረ ብሎ አለየ። ታላቅና ህፃናት አላለ። ሁሉ መዳንን እንዲወርስ ማለት ሁሉ መዳንን እንዲወርሱ ወደ ህይወት ራስ ወደ ኢየሩሳሌም ሰማያዊት ወደ በኩራት መንፈስ ወደ ጽዮን በሚናደርገው ጉዞ ሁሉ የሚራዱ ቅዱሱ ጌታ ድካማችንን የሚያቀሰሪያችን የፈጠረልን አጋዦቻችን ናቸው። አሁንም የእግዚአብሔር ስም ይክበር ይመስገን። ያለ ረዳት ያለ ጠባቂ ያለ መሪ ያለ ተንከባካቢ የሚያስፈልገንን ነገር ሁሉ ሊያደርጉልን ለዚያች በዘይባዊ አፈታት መጽሐፍ ቅዱስ ላይ ምሳሌ ሆኖ የተጠቀሰው እንደዛች በለስ እቆጠቁታታለሁ ፍጋረግላታለሁ ለአንድ አመት ታገሳት ብሎ የህይወት ዘመን የለመነላት ያ ጠባቂ የቅዱሳን መላእክት ምሳሌ ነው። ጌታ ያስተማረው መላእክት ባለስልጣናት ናቸው። እኛ አምነን በእግዚአብሔር አደባባይ ከቃሉም የሆነውን እውነት ተረድተን መላእክትን በማክበር እንኖራለን። ግን መላእክትን እያመለክን ነው ወይ? ታመልካላችሁ እንዴ? መላእክትን እናመልካለን እንዴ? አይደለም። ከእግዚአብሔር የተሾሙ ሹማምንት መጋቢያን ስለሆኑ ነው። ይሄ ደግሞ መጽሐፍ ቅዱስ ግልጽ አድርጎ የነገረን እውነት ነው። መዳንን ለመውረስ በምናደርገው ጉዞ ሁሉ የሚራዱ ነው። ይሁት ባህራንን ጣልቃ ገብቶ ወደ ህይወቱ የመጣውን እንቅፋት አስወግዶ ወደ ክብር ከፍ ከፍ እንዳደረገው በእርሱ ላይ የተነሳሳውን እንደ ጢስ እንዳጠፋው እንዳበለነው ከፈረስ ወድቆ ተሰብሮ ነው የሞተው። እግዚአብሔር በእኛ ላይ ባለው ዓላማ ማንም ጣልቃ ገብቶ አያስቆም። የመላእክቱ ትልቁ አገልግሎታቸው ይሄው ነው። ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርሁ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ እግዚአብሔርን በሚያመልኩ ለእርሱ በሆኑ ዙሪያ ይሰፍራሉ። በአንዱ ባህራን ዙሪያ ነበረ። በእነ አፎሚያ በእነ አስተራኒቆስ እግዚአብሔርን በሚወዱ ራሳቸውን ለክብሩ በለዩ ዙሪያ መላእክት ሰፍሮ ያድናሉ። መላእክት ምን ያደርጋሉ? እስቲ መልሱልኝ። እንዴት ያድናሉ ትላላችሁ? ይባላል እንዴ? መላእክት ያድናሉ? አድኑ። አዎ ያድናሉ፣ ያድናሉ። በሉ እስቲ። ይሄ ማዳን ስጋዊ ከእግዚአብሔር በጸጋ ባገኙት ሹመት በተሰጣቸው ጸጋ ያድናሉ። ከዚህ በፊት ተነጋግረን ይሆናል፣ በሌላ ቦታ አስተምረናል። እንኳንስ እነዚህ ረቂቃን
እንኳንስ እነዚህ ኃያላን እንኳንስ እነዚህ ጽኑዋን ለባምላክ ዳዊት ጽኑዋን ኃያላን ያላቸው እነዚህ ጽኑዋን የማይጨበጡ የማይዳሰሱ ረቂቅ ኃይላት በከፋው ነገሮቻችን ሁሉ ውስጥ እየገቡ የሚያግዙ የትችን ምድር ባላንስ የሚጠብቁ እነርሱ እንደሆኑ ልናስተውል ይገባል። ወጥተን የገባነው እግዚአብሔር በመላእክቱ እየጠበቀን ነው። ተኝተን የተነሳነው እግዚአብሔር በመላእክቱ እየጠበቀን ነው። አኝከን የጎረስነው እግዚአብሔር በመላእክቱ ስለጠበቀን ነው። የመላእክቱ አገልግሎት ያለማቋረጥ እስከ መጨረሻው እስከ ፍጻሜ ዘመን ጌታ በክብር በክብረት ስፒት እስኪገለጥ የመለከትን ድምጽ እየነፉ በታላቅ መለከት ድምጽ ይገለጣል። ከቅዱሳን አላፋት መላእክቱ ጋር ነው አገልግሎታቸው ያለማቋረጥ የተሾሙ ሹማምንት ናቸው። ያድናሉ፣ ልክ ነው። መላእክት ያድናሉ። ሲያድኗ የልኮ ቅዱስ ጴጥሮስን በሐዋርያት ሥራ ምዕራፍ 12 ላይ ከእስር ቤት ጎኑን ቀስቅሶ ከእንቅልፉ አንቅቶ የእጁን ሰንሰለት የእግሩን ብረት አርግፎ ከፊት ያለውን ኮምበር መልአኩን ሲያየው ወጥቶ ተከፍቶ በእንዲህ አይነት መልክ ከሞት ታድጓል፣ አድኗል። እነ ቅዱስ ዳንኤልን ከአናብስት አፍ አድኗል። መላእክት ከእግዚአብሔር ተልከው ማዳን እግዚአብሔር የባህሪው ነው። አምላክ ነሳ አምላክ አድህኖ ይላል። እሱ የድነት አምላክ አዳኝ ጌታ ነው። መላእክቱ ደግሞ በጸጋ ሹመት ያድናሉ፣ ከሚያገኘን መከራ ይጠብቁናል። ለዚህም ነው በዚህ በዘፍጥረት ላይ ሽማግሌው ያዕቆብ የልጅ ልጆቹን ኤፍሬምንና ምናሴን በባረከበት በረከት ሲናገር ከልጅነቴ ጀምሮ የጠበቀኝ መልአክ እነዚህ ልጆች ይባርክ ብሎ እጆቹን አንበሳቅሎ የዮሴፍን ልጆች ሲመርቅ እንመለከታለን። መላእክት በጎዳና ሁሉ የሚራዱ ናቸው፣ የሚያግዙ ናቸው። እስመ ለመላእክቲሁ ይእዝዞሙ። መላእክት ስለ አንተ እስመ ለመላእክት ይእዝዞሙ በእንተ ያክል ከመ ይቀቡከ በኩሉ ፍናቢከ፣ በመንገድህ በጎዳና ሁሉ ያግዙ ይረዱህ ዘንድ እኮ ነው ያለው። መጽሐፉን ያለው እኛ አይደለም ያለው፣ ቅዱስ መጽሐፍ ነው። በመጽሐፍ ቅዱስ በምኑ ላይ ስለተመሰረተች ብሉያቱንና ሐዲሳቱን ስለምትረጉም የብሉያቱና የሐዲሳቱ ውጤት ስለሆነ የተጋገረችው የተሰራችው የቦካችው በዚህ መጽሐፍ ላይ ስለሆነ መጽሐፍ ቅዱስ ሙሉ በሙሉ ትገለግላለች። ቆርጣ የምታስቀረውም የላት። ስለ አንተ መላእክቱ ያዛል፣ ለአንቺም ለአንተ በመውጣት በመግባት ነግደ ያተረፍከው ዘርተ የሰበሰብከው ወጥተ የገባኸው በረ የወረድከው መላእክቱን እያዘዘል ጠብቆል። እስቲ አመስግኑት። በመላእክቱ በኩል እጆቹ ናቸው፣ ሀሳቡን ፈጻሚዎቹ ናቸው፣ አመስጋኞቹ ናቸው፣ ያለ ስህተት አገልጋዮቹ ናቸው። ያለ ድካም ያለ እረፍት ሌት ተቀን ክብርና ጥበብ ባለጠግነትና ኃይል ብርታት ውዳሴ ለታረገው ምስጋና ይገባል እያሉ የሚያመልኩ ናቸው። እኛንም እንድናመልክ እኛንም እንድንበረታ እንድንዘምር ቁመን እንድንቀድስ እንድናስቀድስ። በዚህ ልክ የቆማችሁት በስጋ ቁመና ከሆነ እኮ ይህን የተዝለፍልፋችሁ ወድቃችኋል። አይም ዘራችሁ ሌላ ቦታ ላይ በሆነ ያክል ትቆማላችሁ አታረጉት። እግዚአብሔር መንፈስ ቅዱስ የቅዱሳን መላእክት እገዛ ብርታት ክፉ እንዳናደርግ ለጆሮአችን ለህሊናችን ሹክ እያሉ የሚጠብቁ እውነት ነው። ያለማጋነን እውነት ነው። መጽሐፍ ቅዱሳዊ ነው። ይህም ደግሞ በሹመትና በተሰጣቸው ጸጋ እስከ ፍጻሜው ዘመን የሚራዱ የሚያገለግሉ ናቸው። ለዚህም ነው በባህራን ሕይወት ውስጥ እናየዋለን፣ በናፎሚያ ሕይወት ውስጥ እናያለን። በዚያ ልክ ጠላት ተገዳድሮ ሕይወቷን ሊያረክስ ቅድስናዋን ሊያረክስ ጎዳናዋን ሊያሰረካክል የተነሳውን መልአክ ያ ክፉ መልአክ የብርሃን መልአክ መስሎ ራሱን ለውጦ ለማሳት የመጣው ቅዱስ ሚካኤል ጣልቃ ገብቶ እንዴት ሕይወቷን እንዳተረፈ እናውቃለን። ቅዱስ ሚካኤል በሕይወታችን ጣልቃ ይገባል። ቅዱሱ ጌታ እግዚአብሔር ስለኛ ድካም አውቆ
ለኛ የሚያግዙንን እንደ ቤተሰብ ከበው አውዶሙ ማለት በዙሪያ ተከበው የንጉሱ ቤተ መንግስት እስከመሰል ድረስ ተጋርደን እንድንጠበቅ የሚያደርጉን መላእክቱ እንዲያገለግሉን ያደረገ ማን ነው? ታዲያ እግዚአብሔር የሰማቸው በቅንነት የሚያገለግሉን በቅንነት የሚራዱን በቅንነት የሚጠብቁን መላእክት ማመስገን ትልቅ ነው። እስቲ አመስግኑ። ሚካኤል ሚካኤል ብለን ምኑ ከማምላክ ብለን ስማቸው ጭምር የአምላክ ክብር የሆኑ ያለ ስህተት የሚያገለግሉ ቅዱሳን መላእክትን ስማቸውን ስናነሳ እያፈርን አይደለም። መጽሐፍ በነገረን እውነት ልክ ከዋነኞቹ አለቃ አንዱ ቅዱስ ሚካኤል ሊረዳኝ መጣ። ቅዱስ ሚካኤል ይርዳቸው። አሜን በሉ። ሊረዳኝ መጣ ነው ያለው ያመላክ እንኳን። ስለ ህዝቦች ሁሉ የሚቆመው ታላቁ አለቃ ታላቁ አለቃ ተግባባል። መላእክት ስልጣን የላቸውም የሚሉ ስላሉ ነው መደጋግ። መላእክት ግን ስልጣን አላቸው። በማ በእግዚአብሔር ተሹሞ የሎጥን ልመና በዘፍጥረት 19 ላይ ሰምቶ ሰምቻለሁ ያልከኝን ከዚህ ቦታም እስክትወጣ ድረስ አላደርገውም ብሎ የሎጥን ልመና የተቀበለ ነው። መላእክት ልመናን ይቀበላሉ። መላእክት በረከትን ያመጣሉ። መላእክት ለሰው ልጆች በእግዚአብሔር ፊት ይቆማሉ። ሉቃስ 1:19 ላይ እንደተጠቀሰው ይቆማል። በእግዚአብሔር ፊት የሚቆም ነው እዚህ መቆም ትርጉሙ ይግባል። ዘይባዊ አፈታ የራሱ አፈታ ስላለ መቆም ለልመና ነው፣ ለማስታረቅ ነው። በሙሴ አንጻር ብንመለከት ሙሴ በፊቴ ባይቆም ኑሮ ይሄን ህዝብ እንደ አንድ ሰው አጠፋ ነበር ብሎ እግዚአብሔር የተናገረው ሙሴ ባማልድ ባይጮህ ማለት ነው። እና አሁንም ስለኛ የሚቆም ጊዜያችሁን ወስዱ፣ ይብቃል። ስለኛ የሚቆሙ የሚራዱ መላእክት ደግሞ እንድንሰማቸው እሺ ብትታዘዙ እሺ ብትሏቸው ባታምፁ ጠላቶቻችሁን እጣላለሁ ብሎ በዘጸአት 23 ላይ እንደተናገረው መላእክት እንደ ሎጥ ተነስ ሲሉት ተነስቶ ተርፏል። ቤተሰብን ይዘውጣ ሲሉ ወጥቷል። ፈጥነው ወጣ ሲባል ሰምቶ ወጥቷል። ባይወጣ ግን የሎጥ ምድር ውስጥ ይቀር ነበር፣ በገሞራ በሰዶም ሀገር ይቀር ነበር። ዛሬ መላእክት የሚሉንን የሚመክሩ ለሊና የሚመጣውን በጎ ሐሳብ ተቀብለን የእግዚአብሔርን በጎ ፈቃድ መልካም ፈቃድ እንድንፈጽም አምላከ ቅዱሳን እግዚአብሔር ይርዳል። የሊቀ መላእክት ቅዱስ ሚካኤል አማላጅነቱ አይለየን። እንግዲህ ታላቁን የጸሎት አባት የዋህ አባት ደግሞ በመክራቸው ለልቤ የቀረበ ሐሳብ የሚመክሩ አባታችን እኔ ባጎደልኩት እንደው የችኮላ ነው ቅድም ብፌን ያልኳቸው ከዛ ከዚህ ለመነካካት ፈልጌ ነውና ቀኑ የበረከት ቀኑ ብዙ መልእክቶች ያሉበት ቀን ነውና ቢረዳን እግዚአብሔር በፊቱ ቆመን ቢያደርሰን ዛሬ ቆመን አምና እዚህ ነበር ዛሬም ማደረሰን ደግሞ ተለይቶን ከኛ ጋር ያይደሉ እንዳሉ ያሰብን ለመጪው ዘመን የተባረከ ጊዜ እንዲሆንልን ደግሞ ጸሎታችንን አድርሰን እንድንመለስ ነው። ብፁዕ አባታችን ምክራቸውን አባታዊ ምክራቸውን ቃለ ቡራኬ ቃለ በረከታቸውን ይሰጡና ባንዳልኳቸውም ባራኩት አቅርበው ባጎደልኩት አምልቶ ብፁዕ አባታችንን ለመነሻ ያክል መንገድ ለመጥረግ ነው ሐሳብ ያነሳ ነው። አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማልን። እስቲ አንድ ጊዜ እግዚአብሔርን አመስግኑ። እንግዲህ ፀሐዩም ከረር እያለ ነው እያጠቃለልን ነው። ብፁዕ አባታችንም ቃለ ምዕዳንና ቡራኬ ይሰጡናል። ከዛ በፊት ግን የካቴድራሉ ዋና አስተዳዳሪ ለእናንተ ለልጆቻችን ለልጆቻቸው በእውነቱ እዚህ ቅዱስ ቦታ ቆመው መልእክት ያስተላልፉና ብዙነታቸውን ጋብዘው ቃለ ምዕዳንና ቡራኬ የሰጠውን እንሄዳለን። ስለዚህ ወደ ክቡር ዋና አስተዳዳሪያችን ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ የበላይ ኃላፊና የቅዱስ ሲኖዶስ አባል ሊቀ ማእምራን የማነዘ መንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ትጉሃን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ኃላፊ ሊቀ ኅሩያን ቀሲስ ዮሐንስ የሊቀ ጳጳሱ ልዩ ጸሐፊ እንደዚሁም ሊቀ ኅሩያን ዳዊት ታደሰ የነፋስ ስልክ ላፍቶ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ
መላከ ጸሐይ አባ ወልደ ገብርኤል የሊቀ ጳጳሱ የአዲስ አበባ ሀገረ ስብከት አቡነ ቀሲስ እንደዚሁም አባቶች ካህናት ዲያቆናት ከተለያየ አቅጣጫ የቅዱስ ሚካኤልን ዓመታዊ በዓል ለማክበርና ለመባረክ በዚህ የተሰበሰባችሁ ሁላችሁም እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ። እንግዲህ የዕለቱን ትምህርት በተመለከተ በሚገባ ሁላችንም ልንረዳውና ሊገባን በሚችለው መልኩ ተምረናል። አገልግሎቱን በሚገባ ሁላችንም እየተከታተልን ቆይተናል ማለት ነው። ከዚህ በመቀጠል ሁላችንም በጉጉት የምንጠብቃቸው ታላቁ አባታችን ብፁዕ አቡነ ሄኖክ በተለይም ደግሞ በሚገባ እንደምታውቁት የጸሎት አባት ደግ አባት እጅግ በጣም ሁላችን የኢትዮጵያ ሕዝብ የሚወዳቸው የሚያከብራቸው በመካከላችን ተገኝተዋልና ሁላችንም ለስላሴ ድምጻችንን ከፍ አድርገን እልል ብለን ልናመሰግን ያስፈልጋል ማለት ነው። እንደዚሁም የተለያዩ ዛሬ በዓሉ በእውነቱ በብዙ ቦታ በተለያየ አድባራትና ገዳማት በብዙ ቦታ እየተከበረ የሚገኝ በዓል ነው። ነገር ግን በዚህ ህዝብ ላይ ተገኝተው መባረክ አለብኝ ህዝቤን ማስተማር አለብኝ ብለው ነው በእውነቱ እኛን የተገኙልንና በእውነቱ ሁላችንም ደስ ብሎናል። በድጋሜ እንኳን ደስ አላችሁ። ከሰዓታችን አኳያ እንግዲህ በእውነቱ ለመናገር በጣም አስቸጋሪ ነው። የቀረበው ዝማሬ የተሰጠው አገልግሎት እናንተ ዝም በማለት ውስጥ የምታበረክቱ ለሚለማው ልማት ለሚሰራው ስራ ሳትነገሩና ይሄንን አምጡ ሳትባሉ ሁላችሁም እያሰባችሁ የምትሰሩ በመሆናችሁ እጅግ በጣም እንኮራባችኋለን። ደስ ብሎናል። በሌላ መልኩ እንግዲህ ልዩ ልዩ በተለይም እንደዚሁ ሊቀ ማእምራን የባሕርይ ዘመንፈስ ቅዱስ በጣም እጅግ በሚገርም በሚያስደንቅ ሁኔታ በዚህ በዓል ላይ ብፁዕ አባታችንን አብረው ተገኝተውልናል። የክፍለ ከተማው ስራ አስኪያጅ፣ ሌሎችም የሚመለከታቸው ሁሉ ኃላፊዎች ተገኝተው እንዲህ በአማረ ደስ በሚል መልኩ አምረን ደምቀን ተውበን ተገኝተናልና በድጋሚ እንኳን ደስ አላችሁላችሁ። ከዚህ በመቀጠል ብፁዕ አባታችን ይዙ በጣም በጉጉትና በናፍቆት ለሚጠብቁት ህዝብ ቃለ ምዕዳንና ቡራኬ ይሰጡናል። ሁላችንም እንግዲህ በእውነቱ እንባረካለን እንቀደሳለን። ወደ ብፁዕ አባታችን። ይትባረክ እግዚአብሔር አምላከ አበዊነ እኩት ወስቡ ስምከ ለዓለም ምስጋና የባህር የሆነ የአባቶቻችን አምላክ ይህንን ታላቅ በዓል እንድናከብር ጸጋ በረከት እንድናገኝ እድሜ ለንሳ ሰጥተ ለዚህ ሰዓት ለዚህ ዕለት ያደረስከን አምላካችን እግዚአብሔር ሆይ ክብር ምስጋና ለስም ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ቆያችሁ? እንኳን አደረሰን አደረሳችሁ። ሊቀ ማእምራን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን፣ የሀገረ ስብከታችን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየክፍሉ የየመምሪያው ኃላፊዎች፣ መላከ አሚን የዚህ ታላቅ ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ ከትናንትና ጀምሮ በማገልገል በመገልገል ሊቃውንቱ በዋዜማው በማህሌቱ በሰዓታቱ ዛሬም ከሌሊት ጀምሮ በቅዳሴ በዓሉን ምክንያት በማድረግ የቅዱስ ሚካኤልን አምላክ የአስተራኒቆስ የቅድስት አርሴ አፎሚያ የባህራንን
የቅዱስ ላሊበላ ሌሎችም የቅዱሳንን አምላክ እናንተን ያጸና እናንተን ያበረታ እናንተን በሃይማኖት አጽንቶ ጠላትን ከእግራችሁ በታች እንዲጣል ያደረገ እሱ ነው። ከሃሊው ሁሉን ነገር ቻዩ እሱ አምላካችሁ ታላቅ ነው ብለው በቅድስት አርሴማ በአስተራኒቆስ እንዲሁም በአፎሚያ ማነው ባህራን በእነዚህ ሁሉ እግዚአብሔርን ሲያመልኩ ሲያመሰግኑ ሲያገለግሉ አድረዋል። እናንተም በመቆም በማስቀደስ እልል በማለት ይህን ሁሉ በመሳሰለ ስብሐት እግዚአብሔርን በቻላችሁት አቅም ሁሉ እስካሁን እያገለገላችሁን ያላችሁና ጸጋውን በረከቱን ያብዛላችሁ። እንኳን ለዚህ ሰዓት አደረሰን አደረሳችሁ። መኖ ነገሮ ለእግዜ ውእቱ እግዚአብሔር ወውእቱ ስማአኒ ወውእቱ ፈናወ መላኮ ወአዳነኒ። ለእግዚአብሔር ለአምላኬ ማን ነገረው? ስለ እኔ ማን ነገረው? ማን አስታወቀው? ማን አመለከተው? ውእቱ እግዚአብሔር ውእቱ ስማኒ። እሱ እግዚአብሔር ሰማኝ፣ እሱ እግዚአብሔር ጎበኘኝ። ወውእቱ ፈነወ መላኩ ወአዳነኒ፣ መላኩን ልኮም ከመከራ አዳነኝ አለ። ይህ ቅዱስ ዳዊት ልበ አምላክ የተባለ ዳዊት የተናገረው ቃል ነው። ከሰባት ወንድሞች መካከል ትንሽዬ ልጅ ነው፣ እረኛ ነው፣ በግ የሚጠብቅ ነው። ነገር ግን እግዚአብሔር እሴይ የተባለው አባታቸው እጅግ ያማሩ የተወደዱ ወንድሞች ነበሩት። ከዛ ውስጥ ግን ይህን ብላቴና እጅግ የተናቀና ትንሽ የሆነ ልቡ ታላቅ የሆነ በእግዚአብሔር የሚታመን እግዚአብሔርን ተስፋ የሚያደርግ ለእግዚአብሔር የሚመች ልብ ያለው መቼም በዚህ ዓለም ብዙ ሰዎች አሉ፣ ብዙ አማኞች አሉ፣ ብዙ የተፈጠሩ ሰዎች አሉ። ለእግዚአብሔር የሚመቹስ ግን ጥቂቶች ናቸው። ለእግዚአብሔር ሀሳብ እንደ ሀሳቡ እንደ ፈቃዱ የሚጓዙ ሰዎች ጥቂት ሰዎች ናቸው። እነዛን ቅዱሳን ጻድቃን ሐዋርያት ነቢያት ብሎ እግዚአብሔር ለአገልግሎቱ ለክህነቱ መርጧቸዋል። ለተጋድሎ መርጧቸው ለእኔና ለእናንተ ለዓለም ደግሞ ብርሃን እንዲሆኑ በጸጋቸው በትሩፋታቸው በተጋድሏቸው በጸሎታቸው ዓለምን በዓለም ያሉትን እንዲራዱ እንዲረዱ እንዲያግዙ እግዚአብሔር ምርጥ አድርጎ ለቤቱ መርጧቸዋል። ዛሬ ስናከብራቸው የቆየነው ለዛ ነው። መናፍቃንና ያላመኑ ሰዎች እንደሚሳልቁ አይደለም። ምእመናን፣ እኛ ቅዱሳንን የምናከብራቸው እግዚአብሔር ለይቶ ስላከበራቸው ስላጸናቸው ኃይልን ስለሰጣቸው ነው። የእነሱ ሕይወት ለእኛ መስታወታችን ነው። ለእነሱ የእነሱ ተጋድሎ ለእኛ አራያችን ነው፣ ምሳሌያችን ነው። እኛ የጸኑትን ተመልከቱ ይላል ቅዱስ ጳውሎስ። የጸኑትን እዩ፣ እነሱን አይታችሁ እናንተም በእነሱ ሕይወት ተከተሉና በጎ ስሩ ነው የሚለው። ስለዚህ በዛሬ ዕለት እንደሚታወቀው ቅድም መምህሩ በደም አስተምረዋል። የቅድስት አርሴ አፎሚያ ባለቤቷ አስተራኒቆስ ሁለቱ እጅግ ደጋግ የነበሩ በቅዱስ ሚካኤል ስም ነዳያንን የሚረዱ የሚያበሉ የሚያጠጡ ነበሩና አስተራኒቆስ ካረፈ በኋላ የቅዱስ ሚካኤልን ስዕል አድኖ ሰጥቷት በዛ እየተማጸነች እግዚአብሔርን ታመልከው ነበረ። በመነኮሳት አምሳል
ብዙ ሴቶች መነኮሳ መነኮሳያት ብዙ ወንዶች መነኩሶ መነኮሳትን መስሎ አስከትሎ ጠላት ዲያብሎስ ወደ እሷ ሄዶ ሊያሳስታት ፈለገ። ብዙም ማለ እሷ ሌላ ሰው እንድታገባ ከዚህ በኋላ መመጽወትን እንድትተው ብዙ ነገር አላት። እሷም አልሰማው አለች። ያም ብቻ ሳይሆን የቅዱስ በሌላ ቀን ተመልሼ ይመጣሉ ብሎ ዝቶባት ሄደ። በሌላ ቀን ሰኔ 12 ቀን በዛሬው ዕለት ጸሎት እያደረገች እንደዚሁም በበጎ ሰው ተመስሎ መጥቶ እሷን ሊይዛት ሊገላት ፈለገ። መጀመሪያ በዛሬ ዕለት ነው መነኮሳት ተመስሎ የመጣ ስዕሉን የቅዱስ ሚካኤልን ስዕል ስታመጣ እሷን መቋቋም አቅቶ አንገቷን አንቆ ሊገላት ሲል ቅዱስ ሚካኤል ፈጥኖ ደርሶ ከዚህ ከጠላት እጅ አድኗታል። ምስጋና ለእግዚአብሔር ይሁን። ከዚህ በኋላ ታሪኩ ብዙ ነው፣ ለማሳጠር ስለፈለግኩ ነው። በዛሬ ዕለት ቅዱስ ሚካኤል መጥቶ ከጠላት እጅ አድኗት ድረስልኝ ብላ ስትጮው እንደ አይነ ጥቅሻ ደርሶላት በዛሬ ዕለት እረፍትሽ ይሆና ብሏት መነኮሳትን ጳጳሳትን ጠርታ ጸሎት አድርጉልኝ ብላ ያላትን መባዋን ሁሉ አቅርባ ያረፈችበት ዕለት ነው። መልአክ የእግዚአብሔርን መልአክ ተመስሎ የብርሃን መልአክ ተመስሎ ለማሳሳት ይመጣል ብሎ ቅዱስ ጳውሎስ እንደተናገረ እኔና እናንተ በዚህ ዓለም ስንኖር የምንዋጋው ቅዱስ ጳውሎስ እንደተናገረው ከደምና ከስጋ ጋር ሳይሆን ውጊያችን፣ ጦርነታችን፣ ተጋድሏችን ከረቂቃን መናፍስት ጋር ነው ብሎ ስላለ የኔና የእናንተ ውጊያችን ከረቂቃን መናፍስት ጋር ነው። 24 ሰዓት እረፍት የላቸው፣ እንቅልፍ የላቸው። የሰው ልጆችን ለማሳት የማያደርጉት ነገር የለምና በጸሎት እንትጋ፣ እግዚአብሔርን በማመለክ እንበርታ። የእግዚአብሔርን ቤት በመምታት ቤቱ መተን በቅድስት ቤተ ክርስቲያንን እግዚአብሔር በመማፀን ቃል እግዚአብሔርን በመስማት ቅዱስ መጽሐፍን በማንበብ ከዛም አልፎ የእግዚአብሔርን ቃል በማንበብና በመጸለይ በጎ ስራ በመስራት እንድንበረታ የቅድስት አርሴ አፎሚያ ሕይወት ያስተምረናል። ከዚህ ሕይወት ራሳችንን በሃይማኖት እንድናጸና ትዕግስት እንዲኖረን በጥባአት ጠላትን ድል ለማድረግ እለት እለት እንድንዘጋጅ የሚመክረን የሚያስተምረን ነው እና ስለዚህ የተወደዳችሁ ምዕመናን ምዕመናት በዛሬ ዕለት በእንዲህ ሁኔታ ስላከበራችሁ ጸጋውን በረከቱን ያብዛላችሁ። የሰበካ ጉባኤ የልማት ኮሚቴ ቤተክርስቲያንን በማሳደስ ባለፈው አስመርቀው ነበረ። የቀረውን ቤተልሔም ለማሰራት ያሰቡት ነገር የአንድ ሰው በግሉ አሰርቶ ለማሳደስ የሚችለው በጣም ቀላል ነገር ስለሆነ ጉልበት ያላችሁ ገንዘብ ያላችሁ ይህንን ጥሪ ተቀብላችሁ እንድታስተናግዱ ወይም እንድትሰሩ ነው እኔም የማሳስበው። በአውደ ምሕረት ላይ ከልመና ይልቅ ወንጌል ቢሰበክ፣ ትምህርተ ወንጌል ቢሰጥ ሰው ሲገባ ነው ብር የሚሰጠውና ስለዚህ በሚገባ ወንጌለ መንግስቱን የማስፋፋት ትምህርተ ወንጌልን የማስቀደም ልምድ ለወደፊቱ እንዲኖረን ይህን ለማሳሰብ እፈልጋለሁ። ቅዱስ እግዚአብሔር ይቀድሰ፣ ልዑል እግዚአብሔር ይባርከ፣ ሀገራችንን ኢትዮጵያን ሰላም ያደርግልን፣ ህዝባችንን ይጠብቅልን። እንዲሁ እግዚአብሔር አምላካችን ደግፎ ጠብቆ ከመከራ ስጋ ከመከራ ነፍስ ሰውሮ ለአመቱ እንዲሁ በሰላም ያድርሰን። ከመላኩ ከቅዱስ ሚካኤል ረድኤቱን በረከቱን ያሳድርብን። አባታችን ሆይ